ሰላም አለይኩም እንዴት ናችሁ? ሰላም ናችሁ ሁሴኮች? ዛሬ የሆነ ነገር ይዤላችሁ መጥቻለሁ። እሱ ምንድነው ኢንተርናል ስቶሬጃችን እንዴት አድርገን መጨመር እንችላለን የሚል ነው። ምንድነው እሱ ነገር? በማናቀው ነገር አንዳንድ ጊዜ ስልካችን ሊሞላ ይችላል። ነገር ግን እኛ እንጠቀምበትም ውስጥ ላይ ተቀምጠው ግን ስልኮቻችን ለመሙላት ምክንያት የሆኑ ነገራቶች አሉ። እነዛን ነገራቶች የት ጋር እንደምናገኛቸውና እንዴት ማጥፋት እንደምንችል አሳያችኋለሁ። በጣም ምርጥ የሆነ ሜትር ነው። ከዛ በፊት ግን ለቻናሌ አዲስ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ የደወል ምልክቱን ተጫኑ፣ እኔ የምለቃቸው አዳዲስ ኢንፎርሜሽን እናንተ ጋር እንዲደርሱ ማለት ነው። ወደ ትምህርቱ ስንሄድ ቤዚካሊ ዛሬ ማሳያችሁ ሁለት መሰረታዊ የሆኑ ነገራቶች ናቸው። ከሁለቱ የመጀመሪያውን የምናየው ምንድነው ማይ ፋይል የሚል አፕሊኬሽን ፈልጋለን። ማይ ፋይል ውስጥ ከገባን በኋላ ዲቫይስ ስቶሬጅ የምትላለች ዲቫይስ ስቶሬጅ የምትለውን ክሊክ እናደርጋለን። ዜን ከዛ DCIM ወይም የካሜራ መቀመጫ ነው DCIM የሚለውን ክሊክ እናደርጋለን። ከሱ በኋላ እንደገባነ ጀስት ከላይ ሶስት ነጥቦች አሉ። ሶስት ነጥቦችን ክሊክ እናደርጋለን። ከላይ በኩል ከርሰኑ የተከተላችሁ ከዛ ሴቲንግ የሚለውን እንካለን። ሴቲንግ የምንለው ነገር ክሊክ እናደርገው ምርጫ ይመጣልናል። ሻው ሂድን ፋይል የምትለውን ክሊክ እናደርጋለን። የመጀመሪያው ማለት ሻው ሂድን ፋይል የምትለውን ክሊክ ታደርጋላችሁ። ዜን ተመለሱና ከዛ ምን ይመጣላችኋል? ብዙ አይነት ምርጫዎች ይመጣሉ። እንደ ተምፕኔል፣ ካሜራ፣ ብዙ የሆኑ ፋይሎች አሉ። ከነዛ ውስጥ የምንፈልጋቸው እኛ ተምፕኔል የሚለው ነው። ተምፕኔል ውስጥ በጣም ብዙ አይነት ፋይሎች አሉ። በጣም ብዙ አይነት እነዚህ ፋይሎች እኛ ጋር ምንም አይነት አገልግሎት የላቸውም። ነገር ግን በማናውቀው ሚንስ ስልካችን ውስጥ ተቀምጠዋን ገብተው ይቀመጣሉ። አንዳንድ ጊዜ ለምሳሌ የተለያየ ኦንላይን ገብታችሁ ጉግል ስታደርጉ ሊሆን ይችላል። ብቻ እየገቡ ይቀመጣሉ ከዛ ውስጥ ማለት ነው። እና ይሄ ፋይል ለኛ ምንም አይነት አድቫንቴጅ የለውም፣ ጥቅም የለውም። ለምሳሌ ዲቴይሉን ብታዩት ገብታችሁ ይሄን ዲቴይል ብላችሁ ብታዩት ምን ያህል ስቶሬጅ እንዳለው ማየት ትችላላችሁ። 616 ሜጋባይት አለው። 616 ሜጋባይት ስቶሬጅ ይዟል ማለት ነው። ይሄ ፋይል ራሱ ማለት ነው። ድሌት ተውታላችሁ ይሄን ፋይል ማለት ነው። ይሄ የመጀመሪያው ሜትር ሲሆን ሁለተኛው ሜትር ደግሞ ምንድነው? ማንኛውም ሰው ኦልሞስት በአሁኑ ሰዓት ሶሻል ሚዲያ የማይጠቀም የለም። ለምሳሌ ያህል ቴሌግራም፣ ዋትስአፕ፣ ኢሞን ብናይ ነው ምሳሌ። አሁን ቴሌግራም ብናይ ቻናል ሊኖራችሁ ይችላል፣ ግሩፕ ሊኖራችሁ ይችላል። ኖርማሊ እናንተ የምትጻጻፉት ነገር ሊኖር ይችላል። የምትልኩት ነገር አውዲዮ ሊሆን ይችላል፣ ቪዲዮ ወይም ፎቶ ነገር። እነዛ ፎቶዎችና አውዲዮዎች እናንተ እስካላጠፋችሁት ድረስ ስልካችሁ ውስጥ ይቀመጣል። ለምሳሌ ግሩፕ ላይ ካለ 5-6 ግሩፖች ውስጥ እነዛ እያንዳንዱ ሰው የሚልከው ይቀመጣል። ነገር ግን እኛ የት ቦታ እንዳላናቅም ምንም አይነት ኢንፎርሜሽን የለውም፣ እንረሳዋለን። ያ ፋይል ደግሞ ግዴታ መጥፋት ስላለበት ምን ያህል ስቶሬጅ እንደሚይዝም እናያለን በደንብ አድርገን። ብዙ ፋይሎች ናቸው። አብዛኛው ጊዜ በተለይ ቴሌግራም ቻናል ያላችሁ ሰዎች በጣም ብዙ የሆኑ ሜሴጆች ይገቡላችኋል። እነዛ ሜሴጆች እስካላጠፋችሁ ድረስ ይቀመጣል። ማይ ፋይል ውስጥ ገብታችሁ ኢንተርናል ስቶሬጅ ትገባላችሁ። ለምሳሌ በቴሌግራም ማሳያችሁ ዋትስአፕ አለ፣ ኢሞም እሱን ማየት ይችላልላችሁ። ቴሌግራም ላይ ገብታችሁ ቴሌግራም አውዲዮ ላይ ብትገቡ እንደምታዩት እኔ አሁን ብዙ ጊዜ አጠፋዋለሁ፣ ግን ባጠፋውም በትንሽ ደቂቃዎች ውስጥ እንደምታዩት ብዙ ፋይሎች ገብተዋል። እነዚህ ሪከርድ ያደረኳቸው ናቸው፣ ለቤተሰብ የላኩት ነው። እነሱም ደግሞ ለኔ የላኩልኝ ናቸው። እነዚህ ነገራቶች እስካላጠፋው ድረስ አይጠፋም። ገብተነ ማርክ ኦር አድርገን ማጥፋት ነው እነዚህ ማለት ነው። ድሌት የሚለውን ክሊክ ታደርጋላችሁ ማለት ነው። ተመለሱና ደግሞ ቴሌግራም ዶክመንት የሚለውን ሲገቡ ይሄ ፋይል ይኖርም አይኖርም ምንም አይነት ኢንፎርሜሽን የለኝም፣ ጥቅምም የለውም ለኔ ማለት ነው። በጣም ብዙ ፋይል ነው። ለኔ ጥቅም ስለሌለው 199 አይተም ነው። 199 ብዙ ፋይል ነው ማለት ነው። ጥቅም ስለሌለው ድሌት ብታላችሁ ማለት ነው። ለእናንተ ቢሆን ምንም አይነት አድቫንቴጅ የለውም ማለት ነው። ቴሌግራም ኢሜጅ ላይ ብትገቡ ማለት ነው። ኢሜጅ የሚለው ላይ ብትገቡ ማለት ቴሌግራም ቻናልና ግሩፕ ያላችሁ ሰዎች ማለት ነው። የዛን ሁላ ሙሉ ኢንፎርሜሽን መረጃ ሙሉ በሙሉ ማለት ይችላልላችሁ። እዚሁ በራሱ አውቶማቲካሊ ያወረደ ኢሜጁን ሴቭ ያደርገዋል። ያን ነገር ሙሉ በሙሉ እንደምታዩት በጣም ብዛት አለው። ማርክ ኦል አድርጋችሁ ይሄንም ድሌት ማለት ነው። 1675 በጣም ብዙ ነው። 168 ሜጋባይት አካባቢ ማለት ነው። እሱም አያስፈልግም፣ ድሌት ትሉታላችሁ። ቀጥለን ደግሞ መጨረሻ ላይ የምናየው ቪዲዮ ነው። ለምሳሌ አሁንም እንዳልኳችሁ ግሩፕ ካላችሁ ቻናል ካላችሁ የሚለቀቁ ቪዲዮዎች አውቶማቲካሊ ይወርዱና ይቀመጣሉ። ድሌት አላስፈላጊ ናቸው። ኦልሞስት ቼክ አድርጋችሁ ራሳችሁ የምታዩት ነገር ነው። ይሄን ይመስላል። ለቻናል አዲስ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አመሰግናለሁ።